Yeah, I'm sorry, Master Mrachu, this is really critical. So you guys need to give seriously on attention most of the batch. ብዙ ጊዜ ኢንተርቪው ጥያቄ ላይ አለ እጅግ በጣም ብዙ ቦታ ኮንፊውዝ የሚያደርግ ብዙ ሰዎችን ይሄ ነው ስለዚህ እነዚህን በደንብ ማየት አለባችሁ ማለት ነው ኦኬ እነዚህ ወደ እነዚህ ስፔሻሊ ቴብል ቫሪያብል ቴምፖራሪ ቴብል እና ሲቲ ማለት ምን ማለት ነው የሚለውን ኤክስፕሌን እያደረኩላችሁ እመጣለሁ በደንብ አንደርስታንድ ካላደረጋችሁት ግን ኮንፊውዚንግ ነው በጣም ኮንፊውዝድ እንደሆናችሁ ነው የምትቀጥሉት ማለት ነው እና በደንብ አንደርስታንድ ማድረግ አለባችሁ ሲቲ የሚባል አለ ከዛስ ቴብል ቫሪያብል የሚባል አለ ለሚ ጀስት ሜክ ኢት ኦኬ እዚህ ጋር ልምጣ እንዲህ ላደርግና ተመልከቱ እንዲህ ያደረግኩት ሄር ጎ ምን የሚባል አለ አልኳችሁ ሲቲ የሚባል አለ ቴብል ቫሪያብል የሚባል አለ ቴምፕ ቴብል የሚባል አለ እነዚህን ሶስቱን ሲሪየስሊ አንደርስታንድ ማድረግ አለባችሁ አለበለዚያ በጣም ኮንፊውዚንግ ነው ወደፊትም አንደርስታንድ አታደርጓቸው እነዚህን ከቪው ጋር ከስቶር ፕሮሲጀር ጋር እና ከቴብል ጋር ያላቸውን ዲፈረንስ በደንብ አንደርስታንድ ማድረግ አለባችሁ ያኔ ሲሪየስ የሆነ ኮድ ቢሰጣችሁ መጻፍ ትችላላችሁ ዜን አንደርስታንዲንጋችሁም ያን ያህል ከፍ ይላል ማለት ነው አሁን እየተማርን ያለ ነው ማና ማለት ነው ሲቲ ቴብል ቫሪያብል ቴምፕ ቴብል የሚባሉት ነው እነዚህም በደንብ አንደርስታንድ ስታደርጓቸው ነው ሪሊ በተለይ ዳታቤዝን አንደርስታንድ አድርጋቸዋል የሚባለው ምንድነው የሚያደርጉልን የሚለውን ከማየታችን በፊት እዚህ ጋር እንጣና እያሳየኋቸው ነው ምንድነው ያልኩት ሴሌክት ኦል ፍሮም ስቱደንት ብየዋለሁ ዴርፎር ሴሌክት ኦል ፍሮም ስቱደንት ዌር ጀንደር ኢዝ ፊሜል ካልኩት ሴቶችን ይዝልኛል ማለት ነው እዚህ ጋር መጥቼ ዌር ጀንደር ኢዝ ኢኳልስ ቱ ሜል ልበለው ይሄ ደግሞ ምንን ይዝልኛል ወንዶችን ይዝልኛል ኦኬ እንዴ ልበልና ዚል መጥቼ ሴሌክት ኦል ፍሮም ኦኬ ስቱደንት ዌር ዲፓርትመንት አይዲ ኢዝ ኢኳልስ ቱ 1 አልኩት ኦኬ በደንብ አሁን ትልቁ ጥያቄ ምንድነው ኦኬ ይሄኛው ምንድነው የሚያደርግልኝ ወንዶቹንም ሴቶቹንም ከዲፓርትመንት አይዲ 1 ይመልስልኛል ይሄስ ይሄኛውስ ምን ያደርግልኛል ይሄ ደግሞ ምን ያደርጋል ወንዶቹን ይመልሳል ይሄስ ምን ያደርጋል ሴቶቹን ይመልስልኛል ማለት ነው አሁን በደንብ አንደርስታንድ ታደርጉት አንዳንድ ጊዜ እንደው እንዲገባችሁ ምን ታደርጋላችሁ ኮሜንት ታደርጋላችሁ ማለት ነው ይሄ ኦንሊ ፊሜል አልኩት ይሄስ ምን ያደርጋል ኦንሊ ሜል ይሆናል ይሄስ ምን ያደርጋል ኦንሊ ዲፓርትመንት አይዲ ዋን ነው አሁን ኢትስ ኢት ሉክስ ሪሊ ጉድ ይሄን ዝም ብላችሁ ስታዩት ራፍሊ ስታዩት በጣም ጥሩ ነው እንደዚህ መሰራቱ ማለት ነው ችግሩ ግን ምንድነው ብትሉ ተመልከቱ ይሄንን ነገር ለምሳሌ ኦኬ ዩ ኖ ዋት ይሄን ዲፓርትመንት አይዲ እና ይሄንን ቴብል ማገናኘት ፈለኩ ጆይን ማድረግ ፈለኩ ሁለቱ ተመልከቱ ይሄንንና ይሄንን ጆይን ማድረግ ፈለኩ ዳት ሚንስ ይሄ ዳታና ይሄ ዳታ የሆነ ቦታ መቀመጥ ነበረበት አይደል ኦኬ ያንን ይሄንን ዳታና ይሄንን ዳታ አንድ ቦታ ላይ አስቀምጬ ተመልከቱ ይሄን ዳታ አስቀምጣለሁ አንድ ቦታ ይሄን ዳታ አንድ ቦታ አስቀምጣለሁ ከዛ እነዚህን ሁለቱን ምን ማድረግ ነው የምፈልገው ማለት ነው ማገናኘት ጆይን ማድረግ ፈለኩ ማለት ነው ይሄንን ግን ቴምፖራሪ እንዲያስቀምጥልኝ አሁን ምንድነው ተብላችሁ የምትጠየቁት ዩ ኖ ዋት ቴብል ክሬት አድርጋችሁ ማስቀመጥ ትችላላችሁ ግን ዘ ሜን ፕሮብለም ምንድነው ቴብል ክሬት መደረግ የለበትም ምክንያቱም ሁል ጊዜ ቴብል በፈጠራችሁ ቁጥር ቢግ ይሆነ ነው የሚመጣው አላስፈላጊ የሆነም ዳታ ያስቀምጣችሁ ነው ቪውም ክሬት ማድረግ አይጠበቅባችሁ ምክንያቱም ይሄንን የምፈልገው ለአንዴ ነው ረን እስከሚያደርግ ድረስ ብቻ ነው የምፈልገው ተባላችሁ ዴርፎር ምን ትጠቀማላችሁ ማለት ነው ሲቲኢ ቴብል ቫሪያብል እና ቴምፕ ቴብል የሚባል ደጋግሜ ስለማስተምራችሁ ግልጽ ይሆንላችኋል ሲቲኢ ማለት አብሪቬሽን ነው common table expression ማለት ምንድነው የሚያደርገው የሆነ ዳታን ለምሳሌ ይሄ አሁን ሴቶችን ብቻ ያዘ ነው አይደል ስለዚህ ይሄንን ሴቶችን የሚይዝ አንድ ሲቲ ክሬት አድርግልኝ ማለት ይችላል እዚህ ጋር መጥቼ ወንዶችን የሚይዝ አንድ ሲቲ ክሬት አድርግልኝ ማለት ይችላል እዚህ ጋር መጥቼ ምን ማድረግ ይችላል ዲፓርትመንት የሚይዝ አንድ ሲቲ ክሬት አድርግልኝ ማለት ይችላል ማለት ነው how can i do that with የሚባል ኪወርድ አለ with እለዋለሁ አያችሁ ከዛ ስም ሰጠዋለሁ ይሄ አሁን female only ለውና as ብዬ ተመልከቱ በብራኬት አረግና ይቺን በብራኬት አደርጋትና ዘጋታለሁ ተመልከቱ ይሄ ማለት ምን ማለት ነው በደንብ ምንድነው ያደረኩት female only የሚባል አንድ ቴብል ፈጠርኩ ክሬት አደረኩ ማለት ነው ማንም የሚባል ነው ያልኳችሁ female only የሚባል ምንድነው የፈጠርኩት ሲቲ ነው ሲቲ መሆኑን በምን አወቅኩት with ብየዋለሁ ስለዚህ ይሄንን ማንም የሚባል ይይዝልኛል ማለት ነው female only የሚባል ይይዝልኛል now እዚህ ታች መጥቼ select all from female only ማለት ይችላል ማለት እኮ ነው አያችሁ ምክንያቱም ተመልከቱ ቴብል ክሬት አልተደረገም ስለዚህ ሜሞሪ ላይ እንዲይዝላችሁ ነው የሚያደርግላችሁ ማለት ነው እስኪ ተመልከቱ ምን እንደሚያደርግ እነዚህን ሁለቱን ነገር ላድርጋቸው ተመልከቱ አያችሁ ይህንን ዳታ ወስዶ የት ውስጥ ጨመረ ፊሜል ኦንሊ ውስጥ ጨመረ ከዛስ ምን ብየዋለሁ ፊሜል ኦንሊን እስኪ ሰሌክት አድርግልኝ ያልኩት ማለት ነው አያችሁ ይሄ ሲቲ ምን ያደርጋል ወስዶ ያስቀምጣል አያችሁ ካስቀመጠ በኋላ ግን ሴሌክት ማድረግ አለባችሁ ከዚህ ከሲቲ ኦር ደግሞ ሰማይ ኮልን ማድረግ ይኖርባችኋል ለማንኛውም ግን እንደዛ አደረግኩት ማለት ነው ቢዩቲፉል ተመልከቱ አሁን እንግዲህ
እንዴት ቢዩቲፉል እንደሆነ ማለት ነው። ኦኬ ኦኬ ይሄ አንደኛው ሲቲ ነው። ሁለተኛ ሲቲ ይልፍጠርብ ይሄን ደግሞ ምን ልበለው ማለት ነው? እናንተ ዊዝ አላውና ሜል ኦን ሊለዋለሁ ማለት ነው። አዝ ብዬ ብራኬት ከፍታለሁ። ይቺን አምጥቼ ብራኬት ዘጋታለሁ። አያችሁ ይሄ ደግሞ ማለት ምን ማለት ነው? ተመልከቱ። ይሄ ተመልከቱ እዚህ ጋር በደንብ አንደርስታንድ ታደርጉልኝ ይፈልጋሉ። ይሄኛው ሲቲ ማን ነው? ፊሜል ኦንሊ ነው። ይሄስ ማን ነው? ሜል ኦንሊ ነው። ተከታታይ ሲቲዎችን የምትጽፉ ከሆነ ኮማ አንድ ጊዜ ብቻ ዊስትሉና ኮማ እያደረጋችሁ መምጣት ትችላላችሁ ማለት ነው። የመጀመሪያው ማን ነው ሲቲ ያችሁ? ፊሜል ኦንሊ። ሁለተኛው ማን ነው? ሜል ኦንሊ ማለት ነው። እዚህ ጋር ልምጣና ኮማ አድርጌ ምን ማድረግ ይችላል ማለት ነው? አሁንም ዲፓርትመንት ዋን ኦንሊ አልኩት። አያችሁት? አዝ አልኩት። እንደዛ አደረኩት። ተመልከቱ በደንብ አንደርስታንድ ታደርጉልኝ ይፈልጋል። አሁን ዝም ብላችሁ እስኪ ይሄን በደንብ አንደርስታንድ ስታደርጉ ኦኬ። ፊሜል ኦንሊ የሚለው ፊሜሎችን ይዞልኛል። ሜል የሚል ኦንሊ የሚለው ሜሎችን ይዞልኛል። ዲፓርትመንት ዋን ኦንሊ የሚለው ዲፓርትመንት ዋንን ይዞልኛል ማለት ነው። እንግዲህ አነስ ላድርግላችሁ እንዲታያችሁ። ኦኬ እንደዚህ ሆነ። አሁን የዚህ አድቫንቴጁ ምንድነው ብትሉ እነዚህን ሶስት ቴብሎች ጆይን ማድረግ ይችላል። ተመልከቱ እዚህ ጋር መታችሁ ለምሳሌ ኦኬ ዲፓርትመንት ዲፓርትመንት አንድ ላይ ያሉ ተማሪዎችን ሴቶቹን እስኪ አምጣልኝ ብባል ምን አደርጋለሁ ማለት ነው። ተመልከቱ ምን እንደማደርግ። እዚህ መጣና ሴሌክት እለዋለሁ። ኦኬ ኦል ፍሮም እለዋለሁ። ከማን ዲፓርትመንት ኦንሊ። አያችሁት? ዲፓርትመንት ኦንሊ ዋን ኦንሊ ሲመጣልኝ ዲ በለው አልኩት። ከዛስ ጆይን አድርግልኝ አልኩት። ከማን ጋር? ፊሜል ኦንሊ የሚባለው ጋር ኤፍ በለው አልኩት። አያችሁት? ከዛስ ኦል ኤፍ ዳት ስቱደንት አይዲ፣ በስቱደንት አይዲያቸው አይደል የሚገናኙት፣ ኢኳልስ ዲ ዳት ስቱደንት አይዲ እለዋለሁ ማለት ነው። ተመልከቱ አሁን ይሄ ምን እንደሚያደርግ፣ ይሄ ምን ያደርጋል ማለት ነው። ተመልከቱ እዚህ ጋር ኦልሬዲ አስቀምጦልኛል ሜሞሪ ውስጥ፣ ኮምፒውተሩ ሜሞሪ ውስጥ። ይሄ ነገር ልክ ክሎስ ስትሉት አውቶማቲካሊ እነዚህ ነገሮች አይኖሩም። ስቶር ፕሮሲጀር ወይ ቪው ከፈጠራችሁ ግን በቪው ውስጥ ወይም በስቶር ፕሮሲጀር ውስጥ ሲቲ መቀመጥ ይችላል። ኦኬ ይሄ ነገር አለን። ረን ላድርገው። ተመልከቱ አሁን እንደሚያደርግ ይሄን አመጣልኝ ማለት ነው። ተመልከቱ አሁን እንዴት እንዳደረገልኝ። አያችሁት? እነዚህ ፊሜሎች ናቸው። የት ውስጥ ብቻ የሚገኙ? ዲፓርትመንት አይዲ ዋን ውስጥ የሚገኙ ሴቶች ብቻ አመጣልኝ ማለት ነው። ወንዶችንስ ቢሆን ከወንዶቹ ጋር ብቻ ሴሌክት አደርጋለሁ ማለት ነው። That is the concept behind city. City means common table expression in Balo Mali. Do you guys understand about this? City in really by example in Garachula kaza qallal ihon lachual. Okay? And bomba. Lemisale ahun ihendum tru ihona analogy sulu hona draw iyaderakku lasayachu. Kaza bwala betam gilts ihon lachual biye hope adergallo malen. Okay? Eziga limtanna make go here. Okay, good. Here we go. Perfect. አሁን ይሄንን ልምጣና ይሄን ላጥፋው። እነዚህን እንዲህ ላድርግና ከሪቆ አሁን ተመልከቱ። እዚህ ጋር አንድ ታንከር አለኝ ብዬ ላስብ። እዚህ ጋር ታንከር ላይ አለኝ። ተመልከቱ ከታንከር የሚመጣውን ውሃ ምኑ ይዞት ይመጣል? ቧንቧው ይዞት ይመጣል። ተመልከቱ አይደል? ከዛስ ከዚህ ከቧንቧ የመጣውን ውሃ እዚህ ጋር ያለ አንድ ጃራ ያስቀመጠ ሰውዬ ውሃውን ይቀዳል ማለት ነው። ተመልከቱ ይሄን ነገር ብትወስዱት ሲቲኢ ብላችሁ መውሰድ ትችላላችሁ። ይሄ ነገር ከየት ነው የወሰደው? ከኦሪጂናል። ዴርፎር የኔ ሲቲኢ ከማንም የሚባል ቴብል ነው የወሰደው፣ ከኦሪጂናል ከቴብሉ። ይሄ ኦሪጂናል ቴብሉ ማለት ይሄ ትልቁ ማጠራቀሚያ ማለት ነው። ጋኖ ይሄ ነው። ኦኬ ይሄስ ምንድን ነው ማለት ነው? ሲቲኢ ነው ማለት ነው። ኮመን ቴብል ኤክስፕሬሽን ነው። ኦኬ ዳታውን የሚያገኘው ደግሞ ዩዘሩ ነው ማለት ነው። ሴሌክት አድርጌ የማገኘው ይኸውላችሁ፣ አያችሁ፣ ይሄ ሲቲኢ ማለት ቧንቧው ነው። ኦኬ እዚህ ጋር መጥቼ ግን ሴሌክት ጆይን ምናምን ብዬ የሰራሁት ግን ምንድን ነው ማለት ነው? እዚህ ጋር ያለው ተጠቃሚ ማለት ነው። ኦኬ ተጠቃሚው በዛ ነው የሚገለጸው ማለት ነው። ዘርፎር ተጠቃሚው ምንድነው ማለት ነው? እዚህ ጋር መጥቶ ኦኬ ዳታውን ፌች አድርጎ የሚያገኘው ማለት ነው። ዘርፎር ከዚህ የሚያመጣው ይሄ ነገር ይሄ ቧንቧ ለተወሰነ ጊዜ ነው የሚይዝላችሁ። ኦኬ ለምሳሌ እንበልና እዚህ ጋር በጣም ሲምፕል የሆነ ነገር ልንገራችሁ። እዚህ ጋር አሁን ቫልቭ ያለው እዚህ ቧንቧ ላይ አንድ ቫልቭ ያለው አለን ብንልና እዚህ ቫልቭ ቢኖረንና ይሄን አውቶማቲካሊ ስከፍተው ወደዚህ ይሄዳል። ከዛ በኋላስ በዚህ በኩል ያወጣል። ቫልቭ ያለው እዚህ ጋር ነው። ኦኬ ስለዚህ ይሄ ነገር ሲዘጋ ቫልቡን ሎክ ሳደርገው ምን ይሆናል ማለት ነው? አውቶማቲካሊ ይሄ ነገር ያቆማል ማለት ነው። መስራት ላይ ያያችሁት። ስለዚህ ይሄ ነገር አይኖረውም ማለት ምን ማለት ነው? ይሄንን ነገር ብዘጉት፣ ኮምፒውተራችሁን ብታጠፉት ሲቲኢ ላይ ያለው ዳታ ይጠፋል ማለት ነው። ሲቲኢ የሚባለው ለዛ ነው የሚጠቅመው። ነምበር 1 ነምበር 2 ሲቲኢን አንድ ጊዜ ብቻ ነው መጠቀም የምትችለው። ተመልከቱ ዲፓርትመንት ዋን ኦንሊ የሚለውን ተጠቅሜያለሁ አይደል? ፊሜል ዋን ኦንሊ የሚል ተጠቅሜያለሁ አይደል? እስኪ እዚህ ጋር ልምጣና ሴሌክት ኦን from department 1 only ልበል። አያችሁት? ኢቨን አይመጣም እንደዛ ብሎ ስሙን ራሱ አይመጣላችሁ። እስኪ ዝም ብዬ ኢንፎርስ ላድርገውና ላምጣው። ተመልከቱ አሁን በደንብ አንደርስታንድ ታደርጉልኝ ነው የምፈልገው። እዚህ ጋር አንድ ጊዜ መርጨዋለሁ አይደል? አንድ ጊዜ ወሰድኩት፣ ዳታውን ወሰድኩ። ከዛ በኋላ ያ ነገር የለም፣ ያ ዳታ የለም ማለት እኮ ነው። አያችሁት? ይሄ ማለት ምን ማለት ነው? ይሄ ቧንቧ ኤግዛክትሊ በቃ ቧንቧ። ይሄ ደግሞ ጥሩ አናሎጂ ነው በነገራችን ላይ።
ይሄ ባምባ አንድ ጊዜ ውሃውን ለቀቀ ከለቀቀ በኋላ ውሃ የለውም ማለት እኮ ነው ያያችሁት ይሄ ባምባ እዚህ ጋር ያለው ይሄን እንደው ካለሩን ሌላ አርግላችሁ እንድታያችሁ ሄሪ ጋር ፐርፌክት ይሄ በብራውን መልክ ያለው ባምባ ምንድነው የሚያደርግላችሁ አንድ ጊዜ ውሃውን ይለቀቃል ከለቀቀ በኋላ ያው ውሃ አይገኝም ደግሞ ምክንያቱም ሄዷል አወረደ ዩ አንደርስታንድ ዴርፎር ይሄ ማለት ምን ማለት ነው እዚህ ጋር ያለው ሲቲ አንድ ጊዜ ከተጠቀማችሁት በኋላ ደግማችሁ መጠቀም አትችሉም ኢትስ ኦልሬዲ ጋን ዘ ዳታ ኢዝ ጋን ዴርፎር when you want to use and gize bicha data and gize bicha temporary la yaskemtacho and gize bicha metekem bitfelgu min tetekemallachu malenno city tetekemallachu tiluku chigir gen degem metekem sbifelg no ayachu tare so the problem is okay city and gize bicha no metekemut number 1 number 2 yenin city temelkatu and gize join arakut keza bwala yaqo lemisale izi ga metche female hone librom mayaqo tayachu yenna honeram baregu mayisara temelkatu men endemile ይሲ ኢራራ መጣ ፊሜል ወንድ የሚባል አውቅ የሚለፊላቸዋል ማለት ነው ይሄ ማለት በቃ አንድ ጊዜ ከተጠቀማችሁ በኋላ ደግማችሁ አትጠቀሙትም ማለት ነው ዴርፎር ይሄንን ነገር አንድ ጊዜ ለመጠቀም ጥሩ ነው ሁለተኛ ሶስተኛ ጊዜ ስለመጠቀም ሶሉሽን አለኝ ወይ ይስ ምን የሚባል ቴብል ቫሪያብል እና ቴምፕ ቴብል የሚባል ማለት ነው ቴምፕ ቴብል እና ቴብል ቫሪያብል ደግሞ አንድ ጊዜ ዲክሌር ታደርጓቸዋላችሁ ዩ ካን ዩዝ them again and again ማለት ነው and then I'll explain to you about that one it will be very interesting to learn ከዛ ብረን እየተማርን እንመጣለን ማለት ነው።